ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና ላይክ ለማድረግ ጥብቅ ቤተሰባችን ለመሆን ሰብስክራይብ የምትሏን በተን ለመጫን ጊዜው አሁን ነው። ሌላው ለከቀደም እንዳወሩልኝ ስለ ኦሮሞ ብሔርተኝነት ያነሱትበት ክፍል አለ። እስቲ እንደው ተክለላ አርከው ለተመልካቾቻችን እስቲ ምን እንጻለን እንደከፈ ያን ጉዳይ እኔ ያነሳሁት የኦሮሞ ብሔርተኝነት ተግዳሮቶች ብዬ ነው። ተግዳሮቶች ማለት this will be your challenges የነን ቻሌንጅ ፍቱና ያኔ ምናልባት ሌላው ኢትዮጵያዊ እናንተ የግድ ምክንያቱ ብሔርተኝነት ከመንግስት ጋር የተያዘ ነው። በአንዳንድ መልኩ ያ ሰው የግድ ገነጠላለው የራሴ መንግስት መሰረታለው በሚለው አላማ ላይ ከተመሰረተ ወደዛ ደረጃ ከደረሰ የግድ ከሌላው ጋር ቅራኔ ውስጥ የሚጋበት ሁኔታ ነው። እዛ ውስጥ ከተከስኳቸው 8 ወይም 9 ተግዳሮቶች አሁን ብዙዎችን አላስታውሳቸውም፣ ግን በአመዝ መጨረሻው መደምደሚያው እናንተ ኦሮሞ ብሔርተኞች ለሌላው ኢትዮጵያዊ እናንተ ከሌላ ኢትዮጵያዊ ጋር በአብሮነትና አናናሪ ቀመር ፈልጋችሁ ማገኘት አልቻልንም ብላችሁ ከእኛን ተገንጥለን የራሳችን መንግስት መመስረት አለብን ብላችሁ አሳማኝ ምክንያቶች ማቅረብ አልቻላችሁም ነው። ይሄ ፕራክቲካል ፓርቱን ቱተል የህግ ምንድነው የዚህ ሪፈረንደም አተገባበር ሌላው የሚፈጥራቸው ፕራክቲካል የሆኑ ችግሮች ብቻ ሳይሆን ያን ለማሳመን አልቻላችሁም። በዚህ ምክንያት ነው ከናካቴው ወይም በነበረው ታሪክ ምክንያት የወደፊት አብሮነታችንና አብሮነታችን አብሮ የመኖራችን ችግር ማን ነው አስቸጋሪ አርጎታል ብትሉም ያን ባሳማኝ ምክንያት ሌሎቻችን ለማሳመን አልቻላችሁም የሚል መደምደሚያ ነው እንደ ቻሌንጅ የሰጠ። አብሮ ለመኖር እንጂ ላለመኖር የሚያሳምኑ ምክንያቶች አይደለም የሉም።